ማኔ ቴቄል ፋሬስ መንፈሳዊ የንስሐ ግጥም ማኔ ቴቄል ፋሬስ ማኔ ቴቄል ፋሬስ ማኔ ቴቄል ፋሬስ ማኔ ቴቄል ፋሬስ በዘመናት ሽምጥ ግልቢያ በዕለታት ሰረገላ ከሸማኔ ሞርወሪያ ፈጥኖ ሲዋረድ የሰው ገላ አጅሬው እድሜም ጡዘት ሆኖ ሲያሳድድ በመላ ጊዜና የሰው ልጅ ፈቃድ አልተገናኝቶም ሆኖ በጥላ ነፍስ ስጋን ተዋህዳ ስጋም ነፍስን በድላ ከካቻምናው ተሽሎ አምና እያልን ስናበላልጥ ስለ ነገ ባለማሰብ ዛሬን በመታወር ስንፈረጥጥ ስንጎብጥ ዋ እያለኝ ያ ጸሐፊ የእውነት እጅ ማኔ ቴቄል ፋሬስ እያለ ሲመጣ በራሴው ደጅ ተው ልጄ ተው አንተ ልጅ አንተ ልጅ እያለ በፍቅር ቃል ሲስበኝ እኔ ግን ጆሬ እንደፍኛለሁ ቆይ ተወኝ እያልኩኝ የጌታን ጣት ገፍቻለሁ ለኃጢአቴ ማልቀስ ሲገባኝ ለገንዘብ አንብቻለሁ ሥራዬ ተቆጠረ ማኔ ቴቄል ፋሬስ ነፍሴ በሚዛን ላይ ሰፍራ በእሳት ስትጠበስ የሥራዬ ክብደቱ ከፍቶ ሚዛኑ ከንቱ ሲፈስ እረፍ ያለኝ ያ ጣት የጌታ እጅ የካቻምናው ያለመታከት የሚጠብቁኝ ዐይኖቹ ያምናው አሁንም በፍቅር ቃል ሲጠብቁኝ ያለው እኔ ግን ለሥጋ ወጥመድ ልቤን ሰጥቻለሁ ነገን አላውቅም አልሰማም ብዬ ለራሴ ልብ ሳሽኩሹክ ተሳቀልኝ ብዬ በነፍሴ መዋረድ ስኮምክ ለዲያብሎስ ለቀማኛው ለሲኦል አርበኛው ስንበረከክ መሆን ስላቃተኝ መሆን ስላስጠላኝ የራሴን እንደ ራሴ ማድረግ ስላስጠላኝ ራሴን የራሴ ሱሬ ባንገት ሆኖ እየተመኘሁኝ የሰው እንደ ራሴ ለሥጋ ልመና እጄን ዘረጋሁኝ ቀርቶ ማጎንበሴ እናም ታዲያ ይኸው ዛሬ ከሰው በማነሴ ለማወቅ አስጠላኝ የኃጢአቴን ብዛት የኔነቴን ዶሴ ለጊዜው ማሰብ ማስተዋሌን እርግፍ አረኩና ለሥራ ለግሜ በእብደቴ ጡዘት የሌላ ሆንኩና በቅምጠል ሕይወት እያኖረኛል ብዬ አባቴን ጠበቅኩት የማታ እንጀራ መስሎኝ ተመካሁኝ በዘመዶች ያብት ሎተሪን ተመኘሁ እንደ እድለኛ ቁጭ ብዬ ናፈኳት ነፍሴ የጓጓች ባይኗ እያየችው ሁሉ ማለፈባት ሥጋዬም መስገድ እየቻለ እጁን አጣጠፍኩት ሳላስበው ፈጥኖ ዕድሜ ሮጠብኝ ነግቶ እያየሁት ሳይመሽ ጨለመብኝ አንዳንድ ቀን ደግሞ ተቻኩዬ ሄጄ ኃጢአትን አፈስኩኝ ከአፈሮች መሃል ከሰው ልጆች ፍጥረት አንዲት ንጥረ ነገር ብርቅርቅ ፍንተው ተው ብላ ብትታየኝ በጣም የምታምር ፈጥኜ ለማንሳት አፈሩን በትኜ ተንሰፈሰፍኩና በውበቷ ስበት ድንገት ያየኋትን ብድግ አረኩና አስተውዬ ሳላይ ለካህን አባቴ ሳላስመረምራት በጣም አሪፍ ቆንጆ እያልኩኝ ዳበስኳት ከዛም ተጣድፌ ቸኩዬ ብጠጋት ለካስ ሾክ ገላ ከንፈሬን ስትወጋኝ ድንገት ባላሰብኩት ሲኦል እራት በላ ነፍሴን ተቆራኝቷት ተመለስ የሚለኝ ያ ቅዱስ ውጣት አይፈልግምና የሰው ልጆችን ሞት ልቤን እየሳበ ተመልከተኝ ብሎ እንባዬን ሲጠርጋት ቸርነቱ ገዛኝ የድንግል ልጅ ጌታ ፍቅር አሸንፎት ለንስሐ ልብቃ ብዬ ተመኘውኝ ኃጢአትን ተፋኋት ሥጋዬ ግን ሞቶ ነፍሴን ሲያንበረክክ ወደ ገሃነም በር ተነስ ንቃ ተነስ እያለች ቀስቅሳ ነፍሴ ስትማረር ኃጢአቷ የመጣው በሥጋ መሆኑን በወንጌል ስትማር የዛሬን የዕለት መደሰት ብትፈልግ ከኔ ጋር ተማከር እባክህ ሥጋዬ ምስጢሬ ላካፍልህ ስለ ሰው ልጅ ክብር የነፍሴ ፍላጎት መስገድ መጸለይ ነው በማልቀስ በማምር የውስጤ ፍላጎት አምላኬን ማግኘት ነው ምሕረት ለመማር አንተ ሥጋዬ ግን ምቾትና ድሎት አልበቃ እያለህ ነፍሴን አበላሽተህ ሲኦል ለማስጨመር ታስጨንቃታለህ አይበቃህም አሁን ዘሙተሃል ተስፋ ቢስ ሆኛለሁ የኃጢአተኝነት ስሜት ይሰማኛል እጆቹን ዘርግቶ አባቴ ሲጠራኝ ከሩቅ ይታየኛል አንተ ሥጋዬ ግን ዛሬም ደስ አላለህ ሕመም ተሰምቶሃል በዝሙት ጥለኸኝ በሲኦል አፋፍ ላይ ያንደረድረኛል ጦርነቱ ይብቃ ነፍሴን አትሽሻት ምክሮቿንም ስማ መዳን ፈልጋለች ከአምላኳ ትታረቅ ከእናቷም ትስማማ በዳግም ምጽአት መነሳትህ ላይ ቀርብ ኃጢአት አትግማ ዓለም አራገፈችኝ አሁን ባዶዬ ነኝ
ያንተ የስጋዬ በሽታ ህብስቶብኝ ማጠቃለሁኝ። ተወኝ፣ በቃ ተወኝ፣ ልስገድበት፣ ልቀቀኝ። አንተም ያምላኬ ነህ፣ እኔም እንዳንተ ነኝ። አዛኝቱን ስማት፣ እየጠራችህ ነው። ከነፍስህ ጎን ሁን፣ ለነፍስህ ተገዛ፣ ላብህን አሳያት ከሞት እንድትድን። አትፍራ፣ አትኩራ፣ ከመተኛት ንቃ፣ በመጸለይ እመን። ቆይ እስቲ በእኔ ሞት ጉቦዬን ብቀበል ተራሩጬ ላንተ ለሥጋ የምኞት የሰው ኪስ በርብሬ የማገኘው ገንዘብ ለሥጋ ፍትወት በላቤ ደክሜ ያጠራቀምኩትን ለዝሙት ካረኩት ታዲያ የትኛው ነው ለነፍሴ ቆጥቤ በረከት ያዋስኳት? መበርታት አለብህ ለአንተም እረፍት አለህ ሥጋዬ። ነፍሴ ደስ ይበላት ትኑር ከጌታ ጋር ይታጠብ ሥራዬ። ቢደክምህ አትሰልች ዋጋ ታገኛለህ ነፍስህን ጥቀማት። መጸለይ አለባት መለመን አለባት መፈወስ አለባት። የነፍስህን መሞት አምላክህ አይሻም በስግደት ጥቀማት። ለዚህ ክፉ ዘመን የመዳን ቀን እንዴት ሆነ? ከአምላኩ ይልቅ ለሥጋ ፈቃዱ የሰው ልጅ ዘመነ። ዋ መጨረሻችን ይቅር በለን ጌታ፣ ስለ እናትህ ብለህ ስለ ድንግሊቱ ስለ አዛኝቷ። አንተ ፈራሽ ገላ ሞትህን አያት፣ ሰይጣን ባስተማረህ የገዛ ነፍስህን በሽታ ለቀለካት። እንደ በቀለኛ ኃጢአትን ቀባት። አቤት አቤት ጌታ ሆይ ቃልህን ሰንቄ ጉዞዬን ጀምሬ ቢሆንማ ኖሮ በአጉል በቀል ውስጥ ተጨማልቄበት ባልታየሁኝ ነበር መስማቴ ደንቆሮ። ጎኔ የክደት እሳት እየሞቀ አፌም ተኩላ ቀበሮ ድፍር ስሴ ወጥቷል እንጃለኝ ዘንድሮ። እኔነቴን ትቼ ራሴን ስሸውድ ስደብቅ ስደብቅ ውስጤን አታልዬ ጸጋዬን ከልቤ ስከልል ስሰረቅ ልቤ ግን እውነትን ለይቶ በትንሽ በትንሽ ወደ ራሱ ገብቶ የቁልቁሊት ገፍቶ በርኩሳን መናፍስት መነጠቁን ሰምቶ በማይታይ ወህኒ በእሳት እቶን ውስጥ አስገብቶ ገብቶ በጸጸት አለንጋ በስውር በትሩ በቢላው በልቶ ውስጤን አስጨነቀኝ። የራሴው ሕሊና እኔኑ ጠፍሮ እኔኑ ገረፈኝ። ግብሬን ሳዳምጠው ልቤ አሳት ጽነኝ። ትንሹ እግዚአብሔር ሕሊናዬ ሲዳኝ ነፍሴን አስበረደኝ። ራሴን ሰርቄ ራሴን አመመኝ። ሁለት እግር አለኝ ብዬ ለሁለት ዛፍ ሆኛለሁ። ቢሆንም ግን አሁን የሚበጀኝን ልመርጥ ከሞት ተርፌያለሁ። እናም አለቅሳለሁ፣ አነባለሁ። የድንግል እናቴ ልመኗ መድኃኒቴ ነው። በደሌን ኃጢአቴን እያሰብኩኝ ለመዳን እጸጸታለሁ። 30 እና 60 100 ፍሬ እንዳፈራ ነፍሴ ትመለስ ዛሬ በጌታዬ እናት ተመክራ ተመክራ በድንግል ቃል ኪዳን ሁሌ እንድትኮራ። አለቅሳለሁ ስለ ክፋቴ ብዛት አለቅሳለሁ። ፈጣሪዬ ጌታዬ መሐሪ መድኃኒቴ ነው አስታርቂኝ እናቴ ብዬ ጮኋለሁ። የሚያስደነግጠኝ እኮ የሚያስፈራኝ ማን ነው? እመቤቴን ይሻለሁ ከበደል ትካዜ እንድታላቅቀኝ። አዎ መርጫታለሁ ለሐሳቤ ማረፊያ እንድትሆንኝ። ቅድስትና እመቤት የታደለች ለአምላኬ እናቱ ስለሆነችልን ለእኛም የተሰጠች ዓለም ምናምንቴ ከንቱ መሆኗን ተረድቻለሁ። አዎን ስለዚህ አነባለሁ አለቅሳለሁ። እናም ዛሬ እንድባረክ በደጇ ወድቄ አድሳታለሁ። አይጠላኝምና ጌታ በሚወዳት በእናቱ ቀርቦኛል። ጽዮን አምባ መጠጊያዬ መጠለያ ፍቅር ስሟ ከልሎኛል። እናትና ድንግል ስሟ ይሰብከኛል። እስመ ይቤሉኒ ይንሐውር ቤተ እግዚአብሔር ተፈሳሕኩ በከመ ይቤ ዳዊት በመዝሙር። ከትላንቱ በርትቻለሁ ዛሬ እንዲሻል ሕይወቴ። ዕጣኑን ግሩም መዓዛውን ይሽተት መላው ሰውነቴ። ጌታ ሆይ ጌታ ሆይ ለሥጋ ወድምህ ልበቃ ተመኘሁ። ያንተ ፈቃድ ይሁን ደጅህ ቀርብ ያለሁ። አምላኬ የኀጢአቴን ሸክም ክብደቱን አቅልለው። መመለሴን መጸጸቴን አይተህ ባርከኝነ ጌታ። ሰራዊትህ ላክ ከእስር እንድፈታ። ወደ ቅዱስ ቤትህ ዛሬ ስለመጣሁ እታደሳለሁኝ። አምላኬ ነህና አውቄሃለሁኝ። ግን ደግሞ ነፍሴ ተበላሽታ ቆሽሻ ነበረች በኀጢአት ሥራዋ። እስከዚች ዕድሜ ቢበዛ ምሕረትህ ከምድር አሸዋ ለዚች ለባከነች ሕይወቴ ሆነሃል በጎ ማረፊያዋ። ማተቤ ነህ የልቤ የሰንደቁ መለያ ውበቴ። ያኔ የታገስክበት ብርሃነ መስቀልህ ይታያል በአንገቴ። ቀድሞ አስቀድመህ ንስሐ ግባ ብለህ ስትጠራኝ ይኸው ዛሬማ ወንጌልህ ጥበብ እየመከረ መለሰኝ። የማዳንህ ታምር እየገሳሰጸ ቤትህን አሳየ። አትስረቅ አታመንዝር ካልከኝማ የኔ ጌታ ይኸው ልቤን እንካ ባንተ እንድበረታ። ባለባዶ መክሊቱ እኔ ባንተ ዝምታ ተደንቅ ያለሁኝ። አንተ እውነተኛ አምላኬ ነህ በፍጹም ነፍሴ ወድሃለሁ። ከሩቅ ገና ከሩቅ
ልጄ ሆይ ስትለኝ ሰምቻለሁ እና አለሁኝ ብዬ ይኸው ተመልሻለሁ። ፍቅርነህ አንተ ምን ይሳናሃል? ደምህን አፍሰህ ሕይወትን ሰጥተኸኛል። አንቺም እናቴ የሚረዳኝን ለምና አማልጅኝ እመቤቴ። ትርጉም ያለው ኑሮ ልኑር፣ ለቃሉ ልንበርከክ በሕይወቴ። መልጃሽ ከኔ ርቆ ነበር በኃጢአቴ ብዛት፣ አሁን ግን ተሰብሬ ያለሁኝ። የውዳሴሽን ቃል ለነፍሴ ንገሪያት፣ የፊትሽም ጸዳል ብርሃንሽ ይታያል በልቤ አዳራሽ። የቅዱሳኖቹ የእነ አባ ኤፍሬም እናት መታመኛዬ ነሽ። ማኅደረ መለኮት ጽዮን ሰናይ መዓዛዬ፣ ሰላም እልሻለሁ ፊትሽ ተንበርክኬ ጥላ ከለላዬ። በከመ ይቤሉ አበዊነ ጎሳ ልቤየ ቃለ ሰናየ አትሕቲ ርእስየ በትሕትና በቅድመ እግዚእየ። ስደትሽ ብርታት ሆኖኝ ታላቅ ያደረገኝ እንድቀደስ፣ ታናሽነቴን የማትንቂ አንቺ ደጓ ሱናማጢስ፣ ስለ ቸርነቱ ስለ ደጉ ልጅሽ እንዴት አልመለስ? አልታየሁም ብዬ ጨለማን አቀፌ ከንቱ ገላ ስሞቅ፣ የዕለቴን የዛሬውን ብቻ ለዛሬ ሳብረቀርቅ፣ ወይ በሲኦል ወይ በገነት ደብቆኝ ላያደምቅ፣ ካልቀሰፍከኝ አለቅህም ብዬ ከሴጣን ጋር ስጓደቅ፣ አሁንስ ይብቃኝ በቃ አሁንስ ምን ቀረኝ? የሥጋዬ ሳያንሰው ይኸው ነፍሴን ውስጤን አስጨነቀኝ። የሰጠኸኝ ጸጋዬና ሀብቴ ከነፍሴ ተቀምቶ፣ ትላንት ተስፋ ቢስ ተብዬ ነበረ እጄ ባዶ ቀርቶ፣ አሁን ግን ወደ ክብርህ አልቅሼ ብለምን የምሕረት ዜና በቸርነትህ ብቻ ተሳክቶልኝ አንደበቴ ሞላ የያሬድ ምስጋና። እንደ ትላንቶቹ እንደነሱ ቢሆንማ ኖሮ እንደ ጠላቶቼ በረመጥ ውስጥ ማየት ይሹ ነበረ ወድቄ ቀርቼ። ፈተናዬ ለዘመናት ቢሆንም ለበጎ ነውና በቤቱ ጸናለሁ። የምመካው በሰራዊት ጌታ በእግዚአብሔር ብቻ ነው። ጌታዬ ልገዛልህ ራሴን ሰጥቻለሁ፣ ያንተ ነኝ አሁንም። ካንተ በቀር ለነፍሴ ማረፊያ ሌላ ማንም የለም። ጌታ ሆይ ማዳንህን ለሰዎች ለመንገር ዝግጁ ነኝ አሁን። ፊት ተንበርክኬ በዝማሬ ስምህን ላመስግን፣ ሁሉ ለበጎ ነው ትደግፈኛለህ ተመስገን ልበልህ። ፍቀድልኝ አምላክ በፍቅርህ እንድቆይ ጸንቼ በቃልህ፣ ዛሬማ አሁንማ በቤትህ ልጣል እወዳለሁ በደጅህ። እግሬን ለመስበር ከበረከት ለማራቅ ቢከተሉኝ ሰይጣናቱ፣ የሚጠብቁኝ አይተውኝም አይሸሹኝም መላእክቱ። አባትነትህ በአንተ ተሰበከ በረከትህ በዛ፣ የእጅ ፍጥረት መሆኔን አውቃለሁ አልጠፋም በዋዛ። ረዳቴ አንተ ነህ ብያለሁ መቼም የማትተወኝ፣ ብበድልም ፍቅር እየሰጠህ መክረህ የምጠራኝ። ለሥጋው ደምህ ጌታ ሆይ አሁን አዘጋጀኝ፣ ጽድቅን አስተምረኝ። ድንግል ሆይ አንቺም ተመልከችኝ በበረከት እይኝ፣ ያለኝ ንብረት ሁሉ በአንቺ ዐይን የታየ ይሁንልኝ። ማኔት የቄል ፋሬስ እንዳይባልብኝ እናቴ ሆይ ያዥኝ፣ ባለ ብዙ መክሊት ለመሆን ምከሪኝ። ማኔ ቴቄል ፋሬስ እንዳይባልብኝ። ማኔ ቴቄል ፋሬስ ማለት ምን ማለት ነው? እግዚአብሔር አምላካችን የሰው ልጆችን ሊያስተምርባቸው የሚፈልጋቸውን ቃላቶች በመጽሐፍ ቅዱስ ውስጥ በሚስጥራዊ አፈታት አስቀምጧቸዋል። በሚስጥራዊ አፈታት ካስቀመጣቸው ቃላቶች ውስጥም አንዱ የሆነው ማኔ ቴቄል ፋሬስ የሚለው ቃል ነው። የዚህ ቃል ፍቺ የተገለጠለት ነቢዩ ዳንኤል ነው። ይህም ነቢይ በቀን 3 ጊዜ ወደ ፀሐይ መውጫ ፊቱን አዙሮ ይጸልይ የነበረና ለሃይማኖቱም ለእግዚአብሔርም ለሕዝቡም ቀናኢ የነበረ ንጹሕ ነቢይ ነው። ስለዚህም እግዚአብሔር ለዚህ ነቢይ በወቅቱ ስለነበረ ሁኔታ ብቻ ሳይሆን አሁን እኛ ስላለንበት ዘመን ወይንም ስለ ፍጻሜው ዓመት በተለይም ስለ ሰይጣን ማህበርተኞች፣ ስለ ኢሉሚናቲ፣ ስለ ተለያዩ የሰይጣን ድርጅቶች ተገልጦለት ከባቢሎን ዘመን ጀምሮ እስከ አሜሪካን ዘመን ድረስ
በእነዚህ ዓመታት ውስጥ ምን እንደሚፈጸምና ምን እንደሚደረግ እግዚአብሔር የገለጠለት ነብይ ነው። ለዚህ ነብይ የተገለጠለት የእግዚአብሔር ቃል በጣም ብዙ ምስጢር ያዘለ ከነ ራእይ ዮሐንስ ከማቴዎስ ወንጌል ምዕራፍ 24ም ጭምር የረቀቀ ብዙ ምስጢርና ፍቺ የሚያስፈልገው በጣም ብዙ አባቶቻችን በሱባኤ ጠይቀው የተገለጠላቸው ለኛ ዘመንም የተገለጡትም ለኢትዮጵያን ለእስራኤላውያንና በተለይም በእግዚአብሔር ላመኑ በቅድስት ሃይማኖት ውስጥ ሆነው በዓለም ላይ ንጽሕት ለሆነች ለቅድስት ቤተክርስቲያናችን ለንጽሕት ሃይማኖታችን ብቻ የተገለጠው ምስጢር በብዙ መምህራን ተምራችሁ ሊሆን ይችላል። እኔም ከዚህ በፊት ባስተማርኳችሁ ትምህርቶች ውስጥ አዳምጣችሁት ሊሆን ይችላል። አሁን ግን ማኒ ቴቄል ፋሬስ በሚል ርዕስ ስለገጠምኩት ግጥም በመጽሐፍ ቅዱስ ውስጥም በትንቢተ ዳንኤል በምዕራፍ 5 ውስጥ ያለውን ጥሬ ቃል ሙሉን አነብላችሁና እናንተ ወደ ህይወታችሁ ውስጥ አስገብታችሁ እናንተ ውስጥ እግዚአብሔር እንዴት አይነት ትምህርት እንዳስተማረ ተረድታችሁ ወደ ንስሐ የምትገቡበትን እድል አመቻቹ። ትንቢተ ዳንኤል ምዕራፍ 5 ንጉሡ ብልጣሶር በሺህ መኳንንቶቹ ፊት ትልቅ ግብዣ አደረገ። በሺሁም ፊት የወይን ጠጅ ጠጣ ነበረ። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሡና መኳንንቶቹ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን ዕቃዎች አምጡ ብሎ አዘዘ። የዛን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሡና መኳንንቶቹ ሚስቶቹና ቁባቶቹ ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ። በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉሡ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ። ንጉሡም የሚጽፉትን ጣቶች አየ። የዛን ጊዜም የንጉሡ ፊት ተለወጠበት፣ ሐሳቡም አስቸገረው። የወገቡም ጅማቶች ተፈቱ፣ ጉልበቶቹም ተብረከረኩ። ንጉሡም አስማተኞቹንና ከለዳውያንን ቃላተኞችንም ያገቡ ዘንድ በታላቅ ድምፅ ጮኸ። ንጉሡም የባቢሎንን ጠቢባን ይህን ጽሕፈት ያነበበ ፍቺውንም ያሳየኝ ሐምራዊ ግምጃ ይለብሳል፣ የወርቅም ማርዳ በአንገቱ ዙሪያ ይሆንለታል፣ በመንግሥትም ላይ ሦስተኛ ገዢ ይሆናል ብሎ ተናገረ። የዚያን ጊዜም የንጉሡ ጠቢባን ሁሉ ገቡ። ነገር ግን ጽሕፈቱን ያነቡ ፍቺውንም ለንጉሡ ያስታውቅ ዘንድ አልቻሉም። ንጉሡም ብልጣሶር እጅግ ደነገጠ፣ ፊቱም ተለወጠበት፣ መኳንንቶቹም ደነገጡ። ንግሥቲቱም ስለ መኳንንቱ ቃል ወደ ግብዣ ቤት ገባች። ንግሥቲቱም ተናገረች፣ እንዲህም አለች፦ ንጉሥ ሆይ ሺህ ዓመት ንገሥ፣ ሐሳብህ አያስቸግርህ፣ ፊትህም አይለወጥ። የቅዱሳን አማልክት መንፈስ ያለበት በመንግሥት ውስጥ አለ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል ጥበብ ተገኘበት። አባትህ ንጉሡ ናቡከደነጾር የሕልም ተርጓሚዎችና አስማተኞችን የከለዳውያንና የቃላተኞች አለቃ አደረገው። መልካም መንፈስ ዕውቀትንም ማስተዋልንም ሕልምንም መተርጎም እንቆቅልሽንም መግለጥ የተቋጠረውንም መፍታት ንጉሡ ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷልና አሁንም ዳንኤል ይጠራ፣ እሱ ፍቺውን ያሳያል። የዚያን ጊዜ ዳንኤል ወደ ንጉሡ ቤት ገባ። ንጉሡም ተናገረው፣ ዳንኤልንም እንዲህ አለው፦ ንጉሡ አባቴ ከይሁዳ ከማረካቸው ከይሁዳ ምርኮኞች የሆንከው ዳንኤል አንተንህ የአማልክት መንፈስ እንዳለብህ ዕውቀትና ማስተዋልም መልካምም ጥበብ እንደተገኘብህ ስለ አንተ ሰምቻለሁ። አሁንም ይህን ጽሕፈት ያነቡ ዘንድ ፍቺውንም ያስታውቁኝ ዘንድ ጠቢባንና አስማተኞችን ወደ እኔ ገብተው ነበረ፣ ያሳዩኝ ዘንድ አልቻሉም። አንተ ግን ፍቺን ትሰጥ ዘንድ የተቋጠረንም ትፈታ ዘንድ እንድትችል ሰምቻለሁ። አሁንም ጽሕፈቱን ታነብ ዘንድ ፍቺውንም ታስታውቀኝ ዘንድ ብትችል
ሐምራዊ ግብጃ ትለብሳለህ። የወርቅ ማርዳ ባንገት ዙሪያ ይሆንልሃል። አንተም በመንግሥት ላይ ሦስተኛ ገዥ ትሆናለህ። የዛን ጊዜም ዳንኤል መለሰ፣ በንጉሡ ፊት እንደዚህ አለ። ስጦታህ ለአንተ ይሁን፣ በረከትህንም ለሌላ ስጥ። ነገር ግን ጽሕፈቱን ለንጉሡ አነባለሁ፣ ፍቺውንም አስታውቃለሁ። ንጉሥ ሆይ ልዑል አምላክ ለአባትህ ለናቡከደነጾር መንግሥትንና ታላቅነትን ክብርንና ግርማን ሰጠው። ስለ ሰጠውም ታላቅነት ወገኖችንና አሕዛቦችን በልዩ ልዩ ቋንቋ የሚናገሩትንም ሁሉ በፊቱ ይንቀጠቀጡና ይፈሩ ነበረ። የፈቀደውንም ይገድል፣ የፈቀደውንም በሕይወት ያኖር ነበረ። የፈቀደውንም ያነሳ፣ የፈቀደውንም ያዋርድ ነበረ። ልቡ ግን በታበየ በኩራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግሥቱ ዙፋን ተዋረደ፣ ክብሩም ተለየ። ልዑል አምላክም በሰዎች መንግሥት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰዎች ልጆች ተለየ፣ ተሰደደ። ልቡም እንደ አውሬ ልብ ሆነ። መኖሪያውም ከምድረ በዳ አህዮች ጋር ነበረ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ አንተ ልጁ ስትሆን ይህን ሁሉ እያወቅ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድክም። የመቅደሱንም ዕቃዎች በፊትህ አመጡ። አንተም መኳንንትህን፣ ሚስቶችህም፣ ቁባቶችህም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅም ከናስም ከብረትም ከእንጨትም ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አማልክት አመሰገንክ። ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክ አላከበርክም። ስለዚህ እነዚህ የእጅህ ጣቶች ከእሱ ዘንድ ተልከዋል። ይህም ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩም ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግሥትህም ቈረጠው ፈጸመውም ማለት ነው። ቴቄል ማለት በሚዛን ተመዘንክ ቀለህም ተገኘህ ማለት ነው። ፋሬስ ማለት መንግሥትህ ተከፈለ፣ ለሜዶንና ለፋርስም ሰዎች ተሰጠ ማለት ነው አለው። የዛን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳም በአንገቱ ዙሪያ እንዲያደርጉለት አዘዘ። በመንግሥትም ላይ ሦስተኛ ገዢ እንዲሆን አዋጅ አስነገረ። በዚያ ሌሊት የከለዳውያን ንጉሥ ብልጣሶር ተገደለ። ሜዶናዊውም ዳሪዮስ መንግሥቱን ወረሰ። ዕድሜውም 62 ዓመት ነበረ። ይህ የናቡከደነጾር ልጅ አባቱ ከኢየሩሳሌም ማርኮ ያመጣቸውን የቤተ መቅደስ ዕቃዎች ወይም ንዋየ ቅድሳቶቹን ሰይጣን በሚመለክበት በጣዖት ፊት የወይን ጠጅ እየጠጣበት ውስኪ እየተራጨበት ወይንም ለዝሙት ሥራና ለግብረ ሰዶም የሚሆኑ ኃጢአቶችን እያፈራረቀበት በእግዚአብሔር ዕቃዎች ላይ ተሳለቀ። ግን እግዚአብሔር ዝም አላለም። እግዚአብሔር በመንግሥቱ ጎልማሳ በሚስቱ እንደሚቀና የታወቀ እንደሆነ በመጽሐፍ ቅዱስ ተጽፎልናል። ስለዚህ በእነዚህ ዕቃዎች ላይ ተሳልቆ አይቀርምና እግዚአብሔር ይህንን የናቡከደነጾር ልጅ ይህንን በቅምጥል ያደገውን በተለይም ደግሞ አባቱ ወደ እንስሳነት ተቀይሮ ወደ ጫካ ሄዶ እንደ እንስሳ ሳር እየጋጠ ለብዙ ዓመታት አውሬ ሆኖ እንደነበረ እያወቀ ተመልሶ መጥቶ እግዚአብሔር ከቀጣው በኋላ ብዙ ነገሮችንም እንደተናገረ እያወቀ መልሶ የአባቱን ኃጢአት ደገመ። ከአባቱ ኃጢአትና ቅጣት እንኳን ያልተማረ ንጉሥ ስለሆነ እግዚአብሔር በዛች ሌሊት ንዋየ ቅድሳቱን ባረከሰበት ሌሊት ሥልጣኑን ቀማው። ያ ብቻ አይደለም፣ ሕይወቱም አለፈ። ከዛም አልፎ ተርፎ ደግሞ በጣም በሚገርም ሁኔታ አሁን ላለንበት ዘመን ምሳሌ የሚሆን በእግዚአብሔር ዕቃዎች ላይ እየተሳለቀ ማኔ ቴቄል ፋሬስ የምትባለዋንም ቃል ትርጉም ዛሬም እኛ በአንገታችን ላይ ክር ያስርን፣ እንዲሁም
የክርስቶስን ስጋና ደም በ40ና በ80 ቀን ተቀብለን ግን በእግዚአብሔር ምርጥ ቃዎች ላይ ተሳለቀን እኛን የእግዚአብሔርን ልጆችም የሚመለከት ጸጋችን ያስገፈፈን ልክ እንደዛ በእግዚአብሔር ቃዎች ላይ እንደተሳለቀው ንጉስ ጸጋችን ያስገፈፈን በቁም የሞትን ሆነን እንደሆነ የሚናገርና የሚሰብክ ልዩ ትንቢት ሆኖ እናገኛለን። የእግዚአብሔር ምርጥ ቃዎች የተባሉት በወቅቱ ንዋየ ቅድሳቶቹ ቅድም እንዳነበብኩላችሁ ነው። አሁንስ የእግዚአብሔር ንዋየ ቅድሳት የሚባሉት ምንድን ናቸው? አይናችን የእግዚአብሔር ንዋየ ቅድሳት ነው። አንደበታችን፣ አፍንጫችን፣ ጆሮአችን፣ 5ቱ የስሜት ሕዋሳት እጃችንን ጭምር ማለት ነው። እነዚህ በሙሉ እግዚአብሔር እኛን የሚባርክበት፣ እኛ እግዚአብሔርን የምናውቅበት፣ ህሊናችን፣ ልቦናችን፣ አይምሯችን በሙሉ የእግዚአብሔር ንዋየ ቅድሳት ናቸው። ስጋችን በአጠቃላይ የክርስቶስ ስጋና ደም ያረፈበት ንዋየ ቅዱስ ነበር። ግን እኛ በዝሙት በሴሰኝነትና በመዳራት አረከስነው። በተለይም በዘረኝነት በጉቦ በሙስና አረከስነው፣ ተሳለቅንበት። በገንዘብ ጣዖት ፊት ውስኪ ተራጨንበት። በቤተ መቅደሳችን ላይ ተሳለቅንበት። ኃጢአት ተሰርቶ በተገኘበት ገንዘብ ምንጣፍ እየገዛን ጧፍና ዘቢብ ዕጣን እየገዛን እያመጣን ቤተ ክርስቲያን እናስገባለን። የኃጢአት ገንዘብ ነው። እግዚአብሔር ዕጣናችሁ በእኔ ዘንድ የከረፋ ሆነ ብሎ የተናገረው ነገር በእኛ ተፈጽሟል። ማኔ ቴቄል ፋሬስ የሚለው ቃል ዛሬም ድረስ በሕይወታችን ውስጥ ሥራውን እየሠራ እናገኘዋለን። ለስሙ ክርስቲያን ተብለን አንገታችን ላይ ክር አስረናል። እስቲ ኮፍያችን ላይ ያለውን ጽሑፍ እናንብበው። የማንን ጽሑፍ ነው እያስተዋወቅን የምንሄደው? አያም ቡልስ ይላል። እኔ ኮርማ ነኝ ብላችሁ ለጥፋችሁ ነው የምትሄዱት። ደረታችሁ ላይ ያለውን ጋፕ የሚለውን ጽሑፍ እስቲ አንብቡት። ስለ ግብረ ሰዶማውያን የሚጠቅስ ነው። የሸረሪት ምልክት ያለበት ሊዮ የሚል የከዋክብት የጥንቆላ ምልክት ያለበት በጣም ብዙ ነገሮችን ማየት እንችላለን። አለባበሳችን በሙሉ ጣዖታትን የሚያስተዋውቁ ናቸው። እንዲሁም ደግሞ አንገታችን ላይ ደግሞ የኢየሱስ ክርስቶስን መስቀል አድርገናል። የጣዖቱ ጠላት ክርስቶስ ነው። የክርስቶስ ጠላት ደግሞ ጣዖት ነው። ሁለቱን ግን አንድ ላይ እኛ አድርገናቸዋል ማለት ነው። ስለዚህ ማኔ ቴቄል ፋሬስ የሚለው ቃል በእኛ ላይ ተፈጽሟል። በአመጋገብም ደረጃ ሰውነታችን ለስግደት በማይመች ሁኔታ ተዝረጥርጣል። በጣም ከባድ የሆኑ ነገሮችን ማንሳት እንችላለን። ሆዳችን ጣዖት ነው። ገንዘባችን ጣዖት ነው። እውቀታችን ጣዖት ነው። ምን ካላደረግንበት፣ እግዚአብሔርን ካላመለክንበት፣ በእግዚአብሔር መስመር ውስጥ ካላለፍንበት ያለን ነገር በሙሉ በእግዚአብሔር ዓይን ካልታየ ጣዖት ነው። ስለዚህ ማኔ ቴቄል ፋሬስ የሚለው ነገር በእኛ ሕይወት ውስጥ ሥራውን ይሠራል ማለት ነው። በሚዛን ተመዝነህ ቀለህም ተገኘ፣ እግዚአብሔር መንግሥትህን ቆጠረው ይላል። እግዚአብሔር እውቀትህን ቆጠረው ማለት ነው። እግዚአብሔር ገንዘብህን ቆጠረው። እግዚአብሔር ያለህን የልጆችህን እውቀት፣ የልጆችህን ውሎ፣ ያንተንም ውሎ፣ የጓደኞችህን ውሎ፣ የሚስትህን የራስህን ውሎ አየው። በሚዛንም ተመዘንክ ቀለህም ተገኘ። ለእግዚአብሔር የሚሆን ምንም ነገር የለህም። ትልቅ ካሬ ሰጥቶሃል። በቤት ውስጥ ብዙ እቃዎች አሉ። ለእግዚአብሔር ግን በርከክ የምትልበት ትንሽዬ ካሬ ሜትር ወይ አንድ ካሬ ሜትር እንኳን የመንበርከክ የጸሎት ቦታ የለህም። በሚዛን ተመዘንክ ተመዝነህም ቀለህ ተገኘ ማለት ይሄ ነው። በቤት ውስጥ ያለውን ስዕል እንኳን አቧራውን ጠርገኸው አታውቅም። ሲጨንቀህና ሲቸግርህ ወይም ሲከፋህና ስትበሳጭ ግን መተህ ትጮህበታለህ። ክብር ለሚገባው ክብርን ስጡ ስትባል ግን ክብር አትሰጠው። ቢያንስ መተህ ቤተ ክርስቲያን ሙሉ ቅዳሴ እንኳን የምታስቀድስበት አንድም ቀን የለህም። ሥጋው ደሙን እንኳን ተቀብለህ ንስሐ ገብተህ የምትኖርበት ጊዜ እንኳን ባይኖርህ ከቤተ ክርስቲያን ግቢ ውስጥ ቢያንስ በሳምንት አንድ ቀን የማትለይበት ነፍስህን የምታይበት ቁጭ ብለህ ስለ ኃጢአት የምታስብበት ጊዜ እንኳን የለህም። በሚዛን ተመዘንክ ተመዝነህም ቀለህ ተገኘ። እህቴ አንቺስ አለባበስሽን ተመልክተሽዋል? አነጋገርሽ ትክክለኛ ኦርቶዶክስ ክርስቲያን ነው? የተዋህዶ ልጅ ነሽ? አንገትሽ ላይ ያሰርሽውን ክር የፍቅሩን ጥግ አውቀሽዋል? የተከፈለልሽን መሥዋዕትስ ታውቂዋለሽ? ክርስቶስ ዝም ብሎ መስቀል ላይ እስከ መሰቀል ያደረሰው ምን ይመስልሻል?
ፍቅሩን ለመግለጽ ስለፈለገ ነው እንጂ በሄሮድስም በጲላጦስም ፊት መናገር የሚፈልገውን ተናግሮ ራሱን ነፃ ማውጣት ይችል ነበር። ግን ፍቅሩን ይገልጸው ላንቺ ነው። አነጋገርሽን፣ አለባበስሽን፣ ከወንዶች ጋር ያለሽን ግንኙነት፣ ከስራሽ ጋር ያለሽን ጸበል ቦታ ላይ አስተውለሽ ታውቂያለሽ? ጸበል ቦታ ላይ 10 ሰዎች ጸበሉ ነክቷቸው ቢጮሁ ከአስር ውስጥ 8ቱ ናቸው ሴቶች የሚሆኑት። አብዛኛው ቦታ ሲተመልከች ጸበል ቦታ ላይ አብዛኛዎቹ ጮሆ የሚገኙት ሴቶች ናቸው። ይሄ የሚሆነው ከመጽሐፍ ቅዱስ ከዘፍጥረት ምዕራፍ 6 ጀምሮ ወይንም መጽሐፈ ሄኖክ ምዕራፍ 2 ላይ እንደምትመለከቱ አጋንንቶች አይናቸውን የጣሉት ከሔዋን ጊዜ ጀምሮ በሴት ላይ ነው። መጀመሪያም ሔዋንን አያት፣ ቀጥሎ ደግሞ በዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች ወይንም የአምላክ ልጆች ይላቸዋል። የሰውን ሴቶች ልጆች ወደዷቸው ነው የሚለው። እንዲሁም ደግሞ መጽሐፈ ሄኖክ ላይም ምዕራፍ 2 ላይም እንደዛው ነው የሚናገረው። ሴቶች በአጋንንት የታዩ የሚሆኑት ትውልዱን አጋንንት መቆጣጠር ስለሚፈልግ ከማህፀን ጀምሮ መያዝ ስለሚፈልግ ነው። ከማህፀን ጀምሮ ለመያዝ ደግሞ ሴት ልጅ ነሽ የምትፈለገው። ማህፀን ያለው ሴት ጋር ነው። ልጆችም የሚያድጉት መጀመሪያ ጡት እየጠቡ የሚያድጉት እናት ጋር ነው። ስለዚህ ከልጅነት ጀምሮ ትውልዱን ማበላሸት ሲፈልግ እናትን ወይም ሴትን መያዝ አለበት ማለት ነው። በአጠቃላይ ማኔ ቴቄል ፋሬስ የሚለው ቃል በሕይወታችን ውስጥ መጥቷል። ተመዘንን፣ ተመዝነን፣ ቀለን፣ ተገኘን። እግዚአብሔር ይመልሰን። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩት ይቀረሰ ማኔ ቴቄል ፋሬስ።
ሆናች ለትቢት ኖረ ማኔቴኬል ፋሬ ማኔቴኬል ፋሬ ማኔቴኬል ፋሬ ማኔቴኬል ፋሬ ቀይ ፋህር ሲተል Yes, the wedge was there.